ምግብ አልመጣላችሁ? በቃ ባገኘሁት አቅም ሽሮ ነው እንጂ እንደዚህ የተመጣጠነ ምግብ እዚህ ጋር አካባቢ ያሉት እኔ ማቃቸው ያው እናትም አባትም ያላቸው ስለሆኑ እናትየው እነሱን የመጠበቅ እንትን አላት አባትየው ሰርቶ የመግባት እንትን ያላቸው አንድ ቀን ማቃት ይችላልች እዛ ጋር ማለት ነው ማለት ወደ አስፋልት ላይ ነው የሚውለው ማለት ይችላል ልጅ እንደዛ ነው የምትለው ሌሎቹ ግን ያው እናቶቻቸው ጠብቆቻቸው አባቶቻቸው ሰርቶ ይገባል ሲሆኑ ልጆቼ በጣም ቆብ ነበር እኔ ጥያቸው ስራ ስለሚሄድ እዚህ በጣም መጥፎ ነገሮች ይፈጠሩ ነበር ይመጣቸዋል ያገሏቸዋል ደስጃራ አይነት ነው የሚልኳቸዋል እዛ ሲመጡ ግን አንደኛ ምግባቸው የተስተካከለ ሆነ ሁለተኛ ተሰብስበው ውለዋል እንደገና የሚለብሱት አልባስ ማግኝተዋል ጫማ ማግኝተዋል ደስተኛ ሆነው እና በጣም ደስ ይላል Helping the children only is not a solution. We are providing a positive parenting skill for their parents and business skill training to improve their livelihood options for mothers. በጣም ብዙ ነገር ለምሳሌ በሰፊው እንዳስብ አርጎኛል የሰለጠነ ስልጠና ራሱ ማለት ነው ጠንካራ እንደሆነ ጠንክሬ ልጆቼ እንዳሳድግ ረድቶኛል ለኔ ማለት ነው ያው ደስተኛ ሆነዋል ብዙ ነገር ተብሏል በጣም ብዙ ነገር እኔም ጠንካራ ሆኜ ልጆቼን በተስፋ እንዳሳድግ አድርጎኛል